እምዬ ስቃሽ በዛ በቃነት ረሳሽ ዝፋንሽ አዳልጦ መሬት እየጣለሽ የወለድሽው ልጅሽ ጡትሽን ሲነክሰው ግንብሽ በክፋይሽ ሲፈርስ ምነውማ ዝምታሽ በዛ ወደ ላይ ዘረጋሽው እጅሽ ወዴት አመራ እርራይን ለምነች ጭካኔን የዘራ ወዞችሽ ደረቁ ድንጋይን አብቅለው መሬትሽ ምድረ በዳ ቅጠሎችም ረግፈው እልፍ አላፍ ዝምታ ፍሽን የዘጋው የዘረጋሽው እጅሽ ምላሽም ከበደው ታዲያ ምዬ ምንድነው መፍትሄው ፍሬ አውጣ ያልሽው እንክርዳድ አብቅሎ የመንሻው አንገትሽን ሲያንቆዘሉ እናትነትሽን ክዶ ጠላት መሆን መርጦ ይኸው አመልጦሻል ልጅ መሆንን ትቶ ከስርሽ ሮጦ ግን ምን አውጋለው አይቀናው መንገዱ ግዞ አያምርለት የሰውን ባረግጦ ደምን እየዘራ ጓላዲያ ሲይዞ ከፊት እየመራ ታዲያ ይሄ ያንቺ ልጅ ነው ምነው ታዲያማ ዝምታሽ በዛ ሮጠሽ በእግሮችሽ ችለሽ አታመልጪ ልጆችሽ ሲያመልጡሽ አብረሽ አትሮጪ እግሮችሽን አስረው ከንግድ ስላቆምሽ እጅሽ እንዳይዘረጋ ጠፍሮ ከያዙሽ ስለዚህ እምዬ ዝምታሽ ገዝፎ እንባሽ ከበዛ አልናገር ብለሽ ለቅሶን ከመረጥሽ ይኸው ምሬትሽን የዘጋው አንደበት በእኔ ይከፈት ረግጦሽ አለፈን መሬትም ትክዳው እንባሽ እሳት ሆኖ ለዘላለም ይፍጀው የዘራው አይብቀል እንክርዳድ ያርግበት ገፍቶሽ ያለፈንም ካንቺ አይመልሰው ለማየት ታዘዘው ልጅሽ ሰላሙን ይንሳው እናም እናቴ ላንቺ ያለውን ግን ሰላሙን ያብዛው ለሚወድሽ ልጅሽ ፈጣሪ ይክፈለው እንባሽን የሚያብስ ትውልድን ያብዛልሽ እምዬ ይብቃሽ ዝምታሽ ይርገፍ የተዘጋው አፍሽ በእኔ ረካልሽ።